항상. 많잖아요. 아, 찍어주세요. 아, 찍어주세요. አንድ ወፍራም ዱላ ያዘ ሰው መጥቶ መንገዱን ዘግቶ ይሄ መኪና አይሄድም ይላል። እሺ ሚሊያ ከጀርባ ይሄ ከጀርባ ሲሳራ ልጅ ሊሞት ነው። እያይሽ ነው ድንግልጆች ድንግልጆች ያሉ አይገርም። አንድ ሰው ብቻውን ታውቃለህ? 15 ሰው መኪና ውስጥ ቁጭ አላደረገም። አንድ ሰው ብቻውን ማለት ነው ላይ ዙር መታገሱ እኮ ነው። አይኑ ተስለመለመ እኮ ምን እንደሚሉ ታውቃለህ? ተማሰው መቼስ ፈሪ ነው። መኪና ሎርድ አሉ እያሉ እስቲ ጋሼን ጥራቸው። ጋሼ አቶ ጸጋዬን ና እንዴ። ጋሽ ጸጋዬ! አቤት። ምንድን ነው? ጠጥቶ እኮ ነው። እውነት ደድቶ ሰክሮ እኮ ነው። የወንድም ልጅ እኮ ነው። የለታላት ወንድም ልጅ እኮ ነው። ቀበለ እኔም አመራር ነኝ። የቀበለ ይመጣሉ። ችግር የራሱ ይቀጣል። ደካ ሰውዬው ቀምሶ ነው አሉ። የወረዳ አመራር ነው ይመስለው። እኔ እኮ ፈራሁ መጀመሪያ። በአንድ እጁ ዎኪ ቶኪ የሚያለ ቀይ የገጠር ስልክ ነው፣ ግብዳ ስልክ ይዞ ዎኪ ቶኪ ነው ይመስለው። በዚህ እጁ ማለት ነው የገሾ ገጫ ተቃለ። እሱ የሚያል ዱላ ነው ያዘው። በአንድ እጁ ዱላ፣ በአንድ እጁ ስልክ ይዞ ካየ አንድ ሰው ደህንነት ነው። ስለዚህ ለደህንነታችን ብለን መኪና ውስጥ ገብተን ቁጭ አለ። ምን እናድርግ? ሰዎች መጥተዋል። ሌላ ሰው መጡ። የቀበሌው ሰው ሲመጣ ሰውዬው ምን አለ? መንገድ ልዘጋ ሳይሆን ልቆፍርላቸው ነው፣ ላስተካክል ነው። አቤት! አሁን በዚህ በቆምንባት ሰዓት ያለፈልን አደጋ፣ ያለፈልን ክፉ ነገር እንድንቆም ነበር። በቃ እዚህ ጋር የተፈለገው ቆምን፣ እግዚአብሔር ይመስገን። ያው ነፃ ወተን እየወጣን ነው። እስቲ እንግዲህ ኪያ ልጆቻችንን የሚያናዝዘው እኔን ጨቅጨቃው እንጂ ትንሽ ተጠርተው ሲመጡ ኦልሬዲ ወተናል። አገርም ደርሰውልን ነበር። እኔን አጠሩኝም ነበር፣ ደርሰውልን ነበር።
አንጠልጥዬ ወስዶ ነበረ። ወይኔ ወይኔ! ኧረ ለመንጠልጠል የሚበቃ አይደል? እሺን እሺን፣ ነክቶት ምን ማለት ነው? እግዚአብሔር ያክብር። በጣም ቴንኪው ቴንኪው ቴንኪው። አባት ተደውሎላችሁ ነው የመጣችሁት? አዎ። ማን ደውልላችሁ? ብዙ ሰው ደወለ። ተጨናንቅ። ወይኔ የሰፈሩ ሰው ከክልል ሁሉ አልቀረም። እግዚአብሔር ሰሙ እንዴ? ሰሙ ሰውዬው ከባድ ሰው ነው። እናንተ ናቸው። አይ የእናንተ ርስቲ ሲባል ለእኛ ተብሎ እግዚአብሔር ያክብርልሽ። በጣም ነው የምናመሰግነው። ሰላም ነው። እንወዳቸዋለን። እግዚአብሔር ይስጥልን። ሰላሙን ሁሉን እግዚአብሔር ይስጥልን። ራሱ ሰላም ፈላጊዎች መንገዱ እኮ ወደዚህ ነው።